ጤና ይስጥልን እንደምን ሰነበታችሁ። ዛሬ ሂሳብ በአማርኛ የተባለውን ፕሮግራም ይዘን ቀርበናል። በዚህ ፕሮግራማችን የኢትዮጵያን ዩኒቨርሲቲ ኢንትራንስ ኤግዛም 2014 አራት ጥያቄ ምሳሌዎች ይዘን ቀርበናል። የመጀመሪያው ጥያቄ which of the following expression is polynomial expression ነው የሚለው። ከነዚህ ውስጥ ፖሊኖሚያል ኤክስፕሬሽን የሆነው የትኛው ነው የሚለው። ፖሊኖሚያል ኤክስፕሬሽን የራሱ የሆነ ህጎች አሉት። ፖሊኖሚያል ኤክስፕሬሽን መሆን የማይችለው ማን ነው የሚል አለ። እነሱን ሩሎች እዚህ ጋር ሪቫይዝ እናድርጋቸው። አንደኛው no square root of variables square root of variable አይፈቀድም። ሁለተኛው no variables in the denominator ላይ variable ሊኖር አይገባም። ሶስተኛው no fractional powers። አራተኛው only zero or positive power. No negative powers allowed. ስለዚህ እነዚህ ከሆኑ ሩላችን እያንዳንዱን እንግዲህ ፖሊኖሚያል መሆኑን አለመሆኑን እያየን መናገር ነው። አንደኛው a sin x ስላለበት በኤክስፕሬሽን ውስጥ ያ ፖሊኖሚያል እንዳይሆን ያደርገዋል። ለምንድን ነው የምትሉን? sin x በtan x over cos x መደረግ ይችላል። ስለዚህ ምን ያደርገዋል ማለት ነው? ከዲኖሚኔተሩ ላይ ቫሪያብሉ x እንዲኖር ያደርገዋል። Therefore, sin of x ወይም tan of x ወይም cos of x እነሱ በምንም ተአምር ፖሊኖሚያል ፋንክሽን ሊሆኑ አይችሉም ማለት ነው። ሌላው b ሱ ቀላል ነው። number 2 ዛጋ ስታዩት ጉምናል no variables are allowed in the denominator ዲኖሚኔተሩ ላይ ምንም አይነት ቫሪያብል እንዲኖር ካልተፈቀደ x ስኩዌር ምን ስላለው that's it b ሊሆን አይችልም። c is the answer c ፖሊኖሚያል ነው የምንልበት ምክንያት ምንድነው? 2 plus pi over 1 plus pi square ሚል አይደለም። pi just የቁጥር ነው just 3.14 ማለት ነው። ስለዚህ any ቁጥር just by itself ከሆነ ፖሊኖሚያል ነው። ምን ይባላል? a constant or a zero ፖሊኖሚያል ተብሎ ይጠራል። ለምን? x the power of 0 ሁሉ ጊዜ አንድ ነው። አንድ ሲባዛ በማንኛውም ቁጥር ራሱ ቁጥሩ ነው። ስለዚህ ነው a constant ወይም ዜሮ ፖሊኖሚያል ብለን የምንጠራው። d ሁለት ነገር ያፈርሳል። አንደኛው 7 times x of 5 the power of x the power of 5 over 2 ሚለው over 2 ምትለው ያቺ ስኩዌር ሩት ነች ማለት ነው። that's it። ሁለተኛው ደግሞ ፍራክሽን ነምበሮች አሉ እዛ ጋር 2 over 3 እና 5 over 2 as a power። ስለዚህ ሁለት ነገሮችን ያፈርሳል ከተሰጡን ህጎች ውስጥ። therefore መልሱ ትክክለኛ መልስ ስለዚህ c ነው ማለት ነው። እና እንዲህ አይነት ጥያቄ ለመመለስ ሁሌ ማስታወስ ያለባችሁ ይችን ህጓን ነው። Okay, let's check another question. ሌላው ጥያቄ የመረጥ ነው question number 2 ነው። question number 2 what is the distance from the origin to the line passing through 1 0 and 0 1? ይሄ የሚለን ብዙ ጊዜ if you are looking for a distance between a point and a line you have to find the perpendicular line that goes from the point to the line. እና ከፖይንቱ ወደ ላይኑ ፐርፔንዲኩላር ሰርቶ የሚያልፍ ነው የምንፈልገው ማለት ነው። ይሄን ለማድረግ ቀላሉ ነገር ኮኦርዲኔት ፕሌን ላይ እነዚህን 1 0 እና 0 1ን ፕላት ማድረግ ነው። ከዛ የሚቀጥለው ደግሞ ኦሪጂኑን ፈልጎ ኦሪጂኑን ማርክ ማድረግ ነው። እነሱን ሶስቱ ነገሮች ካደረግን ያላቸውን ሪሌሽንሺፕ ቪዥዋሊ ማየት እንችላለን ማለት ነው። የግድ መስመሩ ትክክል መሆን የለበትም። just you can
close to ተቀራራቢ ወረቀት ላይ ሲሰሩት አናቱ ላይ መሆን የለበትም። ስለዚህ መጀመሪያ የምናደርገው ምንድነው x 0 ሲሆን y 1 የሆነችውን ማርክ እናደርጋለን። x 0 y 1 y 1 ሲሆን ደግሞ ማለት x 1 ሲሆን ደግሞ y 0 የሆነውን ሁለቱን 1 0 እና 0 1ን ማርክ አደረግን ማለት ነው። ቀጥሎ ማርክ የምናደርገው ኦሪጂኑን ነው። ኦሪጂኑን ከማድረጋችን በፊት ላይን እንፍጠር በሁለቱን የሚያገናኝ ማለት ነው። ከዛ ኦሪጂኑን ማርክ እናደርግና ከኦሪጂኑ ወደዚህ ላይን ፐርፔንዲኩላር የሚሰራ እንፈልጋለን ማለት ነው። ያ ሲሆን ሃይቱ አንድ ዊድዙ አንድ የሆነ ወይም ሌንግዙ አንድ የሆነ ካለን 1 1 ከሆነ አይሶስለስ ትራያንግል ሆኗል ማለት ነው። ስለዚህ ከዚህኛው ፖይንት እስከ መስመሩ ድረስ የሚሰራልን ምንድነው ፐርፔንዲኩላር ነው። that means the midpoint ይሆናል ማለት ነው። የመጀመሪያ ስራችን የሚሆነው ምንድነው what is the midpoint ብሎ መፈለግ ነው። እና የመጀመሪያ ነገር የምናደርገው ምንድነው ሁለቱ ፖይንቶች አሉን አይደል 1.0 እና 0.1 የሁለቱ ሚድፖይንት ማን ነው? ይሄ ሌላኛው ላይን ፐርፔንዲኩላር የሚያቋርጠው በሁለቱ መሃል ያለውን ሚድፖይንት ማን ነው? ሚድፖይንት ራሱ የቻለ ፎርሙላ አለው። ለምሳሌ ሁለት ፖይንቶች ተሰጡን x1, y1 እና x2, y2 የተባሉ ቢሰጠን ሚድፖይንቱን ለማግኘት የመጀመሪያውን xን ከx ጋር በመደመር ሁለተኛው ፖይንት yን ከy ጋር በመደመር በሁለት ማካፈል መሃል ላይ ያለው ሚድፖይንት ማግኘት እንችላለን ማለት ነው። so x1 plus x2 ይላል። የመጀመሪያው ፖይንት 1 ነው። ከዛ x ቫልዩ 1 ነው። x ቫልዩ ሁለተኛው ፖይንት 0 ነው። 1 ሲደመር 0 ሲካፈል ለ2 1 ሁለተኛው ይሆናል። ሁለተኛው ፖይንት ደግሞ 0 የመጀመሪያው ነው። 1 የሁለተኛው ነው። የy ቫልዩዎች እነሱንም እንደዚህ ለሁለት ስታካፍሏቸው የምታገኙት half ነው። ስለዚህ ሚድ ፖይንታችን 1/2, 1/2 ይሆናል ማለት ነው። still this is a point እና ይሄን ሚድ ፖይንት ካገኘን በኋላ የሚቀጥለው ስቴፕ ምንድነው? አሁን ሁለት ፖይንቶች አሉ። አንደኛው ኦሪጂኑ ነው፣ አንደኛው ደግሞ ሚድ ፖይንቱ ነው። በሁለቱ መሃል ያለው ዲስታንስ ምንድነው የሚለው እዚህኛው ስቴፕ ላይ የመጀመሪያው ሚድ ፖይንት ነው። ያሁኑ ደግሞ ዲስታንስ ነው። what is the formula for distance? የዲስታንስ ፎርሙላ ምንድነው በሁለት ፖይንቶች መሃል ያለው ነው የሚለው እሱን ማስታወስ ያለብን ጀስት ፎርሙላ ነው ሆነው so distance between 2 points, that means the origin and this half comma ይሄን ካልኩሌት ለማድረግ ምንድነው የምናደርገው? ኦሪጂን ማለት ምንድነው? መጀመሪያ በኮኦርዲኔት ፕሌን ላይ ኦሪጂኑ ሁሉ ጊዜ it represents 0.0 ስለዚህ ዲስታንስ ፎርሙላችን ደግሞ ምንድነው የሚባለው? x2 minus x1 over y2 minus y1, the horizontal change over vertical change የሚባለው ነገር ማለት ነው። ስለዚህ ይሄ ከሆነ ፎርሙላችን በቀጥታ ቁጥሮችን በመተካት እዳዝም ማተር ከየትኛው ብትጀምሩ እንዲቀል 0 መጨረሻ አደረኩት half ሲቀንስ 0 ሲካፈል half ሲቀንስ 0 ምን ይመጣል? half over half ይመጣል or 1/2 over 1/2። ስለዚህ ማንኛውም ቁጥር በራሱ ሲካፈል መልሱ አንድ ነው አይደል? ዲስታንሳችን አንድ ነው ማለት ነው እና መልሱ b ነው ማለት ነው። ከዛ ብዙ ጊዜ እንዲህ አይነት ፈተና ላይ መጡ ጥያቄዎች ሁለት ስቴፕ ነው የሚኖራቸው። አንደኛው ስቴፕ አንድ ጥያቄ ያስመልሳችኋል። ሁለተኛው ስቴፕ ደግሞ መልሱን የምታገኙበት ይሆናል። በዚህኛው ምንድነው የተደረገው? በመጀመሪያው ሚድ ፖይንት እንድትፈልጉ ለምን በፐርፔንዲኩላር የሚያልፈው ትራያንግል ይፈጠርና ዛጋ ፐርፔንዲኩላር ሲያልፍ ምን ያደርጋል ማለት ነው? ትራያንግሉን ለሁለት ይከፍሏል ማለት ነው which is an isosceles triangle። ስለዚህ ፐርፔንዲኩላር የሚቆርጠው በሚድ ፖይንቱ ላይ ነው የሚሆነው ማለት ነው። እነዛን ህጎች እንድታስታውሱ ያስገድዳችኋል። ከዛ በኋላ እሱን ካገኛችሁ በኋላ አሁን ሚድ ፖይንቱን ክሮስ እንደሚያደርግ ካወቃችሁ ሚድ ፖይንቱን ፈልጋችሁ ካልኩሌት ታደርጋላችሁ። የሚድ ፖይንት ፎርሙላ ራሱን ይቻላል። እዚህ ጋር ሚድ ፖይንት equal to x1 plus x2 divided by 2, y1 plus y2 divided by 2 የሚድ ፖይንት ነው። ከዛ በኋላ ካገኛችሁት በኋላ እሱን distance between the origin and this midpoint የሚሆነው ምንድነው?
the vertical change over the horizontal change ይሆናል ማለት ነው። Okay, ሌላ ጥያቄ ደግሞ እንሞክር. Let's try another question, number 8. So the question here is to find the geometry whether or which one of the following represents a geometric sequence. ከነዚህ ውስጥ geometric sequence የሆነው የትኛው ነው? So there are two sequences that we learned so far, right? One is arithmetic sequence and the other one is geometric sequence. እንዴት ነው የምንለያቸው ነው ጥያቄ? How do we identify them? It's very simple. One of them uses addition, subtraction, division, and multiplication. If you get from one value to the next with those operations, that's it is arithmetic. But if you have to use a power, that is a geometric progression or geometric sequence. So let's see. ለምሳሌ a ከ3 ወደ 1 from 3 to 1 from 1 to 1 over 3 ብናደርገው ነው የሚሄደው። አትሊስት ሁለቱም ማየት አለብን። ከ3 ወደ 1 ለ3 ማካፈል አለብን አይደል? ከዛ ከ1 ወደ 3 ደግሞ አሁንም ለ3 ማካፈል አለብን። that means progression it is a ratio of 1 over 3. so በ1 ሶስተኛ ብናባዛው የ3ን 1 እናገኛለን። አንድም በ1 ሶስተኛ ብናባዛው 1 ሶስተኛ እናገኛለን። 1 ሶስተኛ በ1 ሶስተኛ ብናባዛው 1 ዘጠኛ እናገኛለን። እንደምታዩት ፕሮግሬሽኑ 1 ሶስተኛ ነች እና የሆነ n ተርምን ብላችሁ ያንን n ተርም በ t of n is equal to t of 1 times r the power of n minus 1 አርገን ማምጣት ከቻለን that is geometric progression. አሁን t of 1 still 2 of 1 3 ነች ብለናል። ሲባዛ 1 ሶስተኛ the power of 1 minus 1 ስለዚህ 1 minus 1 is 0. anything the power of 0 is 1. 1 times 3 is 3. ስለዚህ የመጀመሪያው ሳቲስፋይ ያደረግን። አምስተኛውን ተርም ብናይ እንደዚሁ አምስተኛውን ተርም ስናይ ምን እናገኛለን? choose the power of 1 times 1 the power of 1 over 3 the power of 5 minus 1 which is 4 which is 3 times 1 over 81 ይመጣል which is 1 over 27. እዛ ጋ ሄዳችሁ 1 2 3 4 አምስተኛው ተርም ብታዩት 1 over 27 ነው። therefore this is an arithmetic progression. ሌሎቹ ለምን እንዳልሆኑ ደግሞ እናያለን። አሁን ቀጥለን ለምሳሌ ዲውን እንመልከት። ዲ ከኔጌቲቭ 3 ወደ 6 ለመሄድ በኔጌቲቭ 2 እናባዛው ፖዚቲቭ 6 ሆነ። ከዛ በ3 እናባዛው ኔጌቲቭ 9 ይሆናል አይደል? የመጀመሪያውን ተርም ነው ሁሌ የምናባዛው። ከዛ በኋላ ኔጌቲቭ 4 እናደርግ። ኔጌቲቭ 4 ጊዜ ኔጌቲቭ 3 ፖዚቲቭ 12 እንደምታዩት በ1 በ2 በ3 በ4 with alternate negative 1 negative 3 ያደርግን እያባዛን ከሄደን ያንን ቫልዩ እናገኛለን። ይሄ ማለት ቅድም እንዳልኳችሁ ይሄ ከአንዱ ወደ አንዱ ነው። በማባዛት በማካፈል በመደመር ከሆነ ወይም በማባዛት ከሆነ arithmetic progression ነው፣ ጂኦሜትሪክ አይደለም። እሺ ለምሳሌ 1 ሁለተኛ 1 ሶስተኛ 1 አራተኛ this 1 over 2 1 over 3 1 over 4 የሚለው if you see it just 1 over 2 then 1 over 3 then 1 over 4 ያለ ነው ሄደው። therefore ከአንዱ ወደ አንዱ ፕሮግረስ ሲያደርግ በመደመር ነው 2 3 4 if you just notice the bottom one is just by addition. therefore it is arithmetic progression, it's not geometric progression. then look at the 1 3 6 10 15. so from 1 to 3 we added 2, it becomes 3. From 3 to 6 we add 3, it becomes 6. From 6 to 10 we add 4. so we're just adding 1 2 3 4 to that sequence to get to the next sequence. therefore that's also arithmetic sequence. We have to add numbers, not use a power. Now ዋናው ነገር ሁሉ ጊዜ geometric progression it uses a power. Okay, let's try another question. Question number 9. በዚህ ጥያቄ ሲኩዌንስን ኮንቨርጅ የሚያደርገው ወዴት ነው የሚለው። This is like a prerequisite for limit lesson. እና ሊሚት እንደሆነ አድርገን እናስበዋለን። as n goes to
infinity starting from 1, what happened to this expression የሚለው ይሄ ኤክስፕሬሽን ቁጥሩ ትልቅ እየሆነ በወደ ቁጥር በኤን ቦታ መንተካ ቁጥር ትልቅ እየሆነ በሄደ ቁጥር መልሳችን ወዴት ይጠጋል ነው። በቀላል ምሳሌ ልንጀምረው እዚህ ጋር እና ለምሳሌ አሁን y is equal to 1 over x ቢሆን ለምሳሌ x 0 መሆን አይችልም። ዲኖሚኔተር ላይ 0 ማድረግ አንችልምና እና ግን ከአንድ ጀምረን የሚሆን ከሁለት ጀምረን ቁጥሩ ትልቅ እየሆነ ቢሄድ የy ቫልዩ ምን ይሆናል ነው። ለምሳሌ x 1 ቢሆን y 1 ነው። x 2 ቢሆን y ግማሽ ትሆናለች። x 1000 ቢሆን y 0.001 ይሆናል። x 1000 ቢሆን ወይ 10000 ቢሆን ወይ 100000 ቢሆን እንዲሁ y እያነሰች ትሄዳለች። ይሄ ማለት x ወደ ኢንፊኒቲ በተጠጋ ቁጥር በጣም ትልቅ ቁጥር የሆነ ወደ ቁጥር y እያነሰች ወደ 0 ትጠጋለች ማለት ነው። እሺ ኤክሳችን እያነሰች ብትሄድስ? ለምሳሌ አንድ ማነው 0 መሆን አይችልም ብለናል። በ0 እና በ1 መሃል ቢሆንስ? ለምሳሌ ኤክስ ቫልዩ let's take an example. ለምሳሌ ኤክስ ወደ 0 እየተጠጋች ብትሄድ አንድ ሳትሆን ከአንድ ጀምሮ ወደ ኋላ ብንሄድስ? ለምሳሌ ኤክስ 0.1 ብትሆን y ምን ይሆናል? 10 ይሆናል። ኤክስ ደግሞ 0.01 ቢሆን y ምን ይሆናል? 100 ይሆናል። ኤክስ ደግሞ 0.001 ቢሆን 01 ቢሆን ምን ይሆናል? y is equal to 1000። እንዲህ እያለ ምን ይሆናል? ኤክስ በጣም እያነሰች በሄደች ቁጥር ኤክስ ወደ 0 በተጠጋች ቁጥር y መጨረሻ የሌለው ቁጥር እየሆነ ይሄዳል ማለት ነው። ይሄ እንደ መንደርደሪያ ሐሳብ ነው እና እንዴት አድርገን ነው ሶልቭ የምናደርገው? እንዲህ አይነት ጥያቄ ሲሰጧችሁ usually it has to be እና እንዲህ አይነት ቁጥሮች ሲሰጧችሁ usually እንዲህ አይነት ኤክስፕሬሽን ሲሰጧችሁ reducible ነው መጀመሪያ እንትን ማለት ይችላላችሁ ማለት ነው። somehow some part eliminate መደራረግ ይችላል ማለት ነው። ለምሳሌ ይሄንን መልሼ ብጽፈው n minus 1 times 2n plus 1 over 1 minus n square የሚል ነገር አለ አይደል? እዚህ ጋር ከስራ ያለውን ብቻ በመመልከት አንድ ሲቀነስ n square ምን ማለት ነው? ማይነስን ፋክተር አውት ባደረገው n square minus 1 ይሰጠናል ማለት ነው። ይሄ ማለት minus times n minus 1 times n plus 1 ሊሆን ይችላል። ይሄ n square minus 1 የሚለውን ፋክተራይዝ በማድረግ ማለት ነው። ታዲያ ይሄንን መልሰን እዚህ ኢኩዌሽን ላይ በመተካት ፋክተራይዝ የሚሆነውን n minus 1 times n plus 1 ኔጌቲቭ ማለት ነው። ማን ሬዲዩስ የሚደረጋለን? n minus 1 በn minus 1 መጥፋት ይችላል። ስለዚህ ከላይ ማን ይቀረናል? 2n plus 1 ብቻ ይቀረናል። ከስርስ at the bottom we'll have only the minus sign and the n plus 1 sign። ማስታወስ ያለብን ይሄ ቁጥር በጣም ለምሳሌ 1000 ቢሆን 1 ብር ጨምሩበት ለውጥ የለውም። 100,000 ቢሆን 1 ብር ጨምሩበት፣ ሚሊዮን ቢሆን 1 ብር ጨምሩበት ትርጉም የለውም። ስለዚህ plus 1 is meaningless። ስለዚህ the closest thing what we want to consider is 2n over minus n። 2n ሲካፈል ኔጌቲቭ n ያለው ፓርት ብቻ ነው ማየት የምንፈልገው። ይሄ ደግሞ ምን ይሰጠናል? n በn እንዲጣፋ ያደርግልንና ማይነስ ሳይኗ እና 2 ብቻ ትቀራለች። that becomes minus 2 እና ከዛ ላይ የምታዩት b ነው መልሱ ማለት ነው። the main thing እዚህ ጋር የምታዩት ምንድነው? እዚህ ላቬንደር ከለር ያደረኩት 1 minus n the power of 2 እሱን ፋክተራይዝ ማድረጉ ነው። እሱን ፋክተራይዝ ካደረጋችሁ ጥያቄያችሁን መልሱ። ሌላው ነገር ማስታወስ ያለባችሁ 1 minus n square ይላል። n 1 መሆን አይችልም። አንድ ሲቀነስ አንድ 0 ስለሚሆን ማለት ነው። እሺ ሌላ ምሳሌ እንመልከት። question number 12 ጥያቄ 12 የምንመለከተው f of x equal to x plus 1 divided by x minus 1 ነው የሚለን። f of a 5 ቢሆን f of 2a ማን ነው የሚለን።
as a side note ማንኛውም ቁጥር ሲካፈል ለዜሮ አንድ ፋይ ነው። ስለዚህ ከስር ያለው x-1 ዜሮ መሆን አይችልም። ሁለተኛው ማሳወስ ያለብን ማንኛውም ቁጥር ከስሩ as a denominator አንድ አለው። ለምሳሌ 6/1 ነው። 8 8/1 ነው። 3/1 ነው። ስለዚህ 3/1 is 3 3 ሲካፈል 1 3 ስለሆነ ማለት ነው። እሺ ጥያቄያችን f of x is equal to x plus 1 divided by x minus 1 ነው የሚለን አይደለ? በኤ ብንተካው f of a ቢሆን ማን አለን? a ሲደመር 1 ኦቨር a ሲቀነስ 1 ይሆናል። ምን ብለናል? ይሄ ግን f of a የዚህ ሪዛልት 5 ነው። ስለዚህ f of a ውን በ5 መተካት እንችላለን። 5 እኩል ነው a ሲደመር 1 ሲካፈል ለa minus 1 ቀደም ያለውን ነገር እናስታውስ። 3 is equal to 3/1 ብለን ነበር አይደል? እዛ ጋር ሌላ ደግሞ እንማር እዚህ ጋር ለምሳሌ 3/4 እና 75/100 is the same thing 3/4 እና 75/100 እኩል ናቸው። ይሄን ለማረጋገጥ ምንድን ነው cross product 3 we will multiply 3 by 100 and 4 by 75 ስለዚህ 3 ጊዜ 100 እና 4 ጊዜ 75 ብናካፍል still መልሱ the same ነው። በተመሳሳይ ዘዴ 5/1 there is 1 ብለናል። 5/1 we will multiply 5 times a minus 1 እና 1 times a plus 1 እናደርጋለን ማለት ነው crisscross so 5a minus 5 is equal to a plus 1 so crisscross አድርገን እናገኛለን። we multiply 5 times a minus 1 is equal to 1 times a plus 1. Where did we get 1? Every number has 1 as a denominator. ከዛ distribution በመጠቀም 5a minus 5 is equal to a plus 1. 5a minus a, this is rearranging same terms to the same side of the equal sign. በዛ ህግ መሰረት 5a ሲቀነስ a ወደዚህ ሲመጣ ኔጌቲቭ ይሆናል። ኔጌቲቭ 5 ደግሞ ወደዛ ሲሄድ ፖዚቲቭ 5 ይሆናል። ስለዚህ 4a is equal to 6 ሆነ ማለት ነው። a is equal to 1 point. Okay, a 1.5 ከሆነ f of 2a ምንድን ነው? በa ቦታ 1.5 መተካት ነው። 2 times 1.5 ስንት ላይ f of 3 ይሆናል ማለት ነው። ስለዚህ f of 3 ሶልቭ ካደረግን ጥያቄያችንን መልስን ማለት ነው። ስለዚህ f of 3 is equal to x plus 1 ሚሊዮን 3 plus 1 እንለዋለን ማለት ነው። ኦቨር እና x minus 1 የሚለውን ደግሞ 3 minus 1 እንለዋለን። 3 plus 1 is 4 over 3 minus 1 is 2 4 over 2 4 ሲካፈል ለ2 2 ይሆናል ማለት ነው። ስለዚህ መልሳችን 2 ነው ማለት ነው። That's how you do this one. Okay, I'll try to do more, but I think it's enough for today. I hope you got something out of it. Enjoy.